የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎችን እንድትሰሙ ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ መረጃዎቹን ማድመጥ እንድትጀምሩ ጋብዘናል። አብራችሁን ቆዩ። የህወሓት አማጺ በመከላከያና በፋኖ ጥምረት አይቀጡ ቅጣት እየተቀጣ መሆኑ ተገልጿል። በኢትዮ ሱዳን ድንበር በኩል እየተደረገ ያለው ውጊያ ዛሬም ተጠናክሮ መቀጠሉ ተሰምተዋል። የህወሓት አማጺ ሙሉ አፋር ላይ ወረራ ለመፈጸም ተጨማሪ ኃይል ማስገባቱ ተገልጿል። የፌዴራል መንግስት የትጥቅ ድጋፍ ለአፋር ጸጥታ ኃይል ማድረጉ ተገልጿል። የሩሲያ ዩክሬን ግጭት ተባብሶ መቀጠሉ ተሰምተዋል። የሩሲያ ወታደሮች በድል ጉዞ ላይ ናቸው ተብሏል። የዩክሬን መንግስት ዘመናዊ ተዋጊ ጀቶች እና የአየር መከላከያ ዘዴዎች ከአውሮፓ ሀገራት በአስቸኳይ ድጋፍ እንዲደረግለት ጠይቋል። የሩሲያ ጦር በአየር የሚያደርሰውን ጥቃት አጠናክሮ መቀጠሉም ተሰምተዋል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩም። በኢትዮ ሱዳን ድንበር ከባድ ውጊያ እየተካሄደ መሆኑ ተገልጿል። አማጺው መብረቃዊ ጥቃት ተሰንዝሮበት ምሽጉ ተሰብሯል። ከፍተኛ ተዋጊው አልቋል። ጀግናው የሀገር መከላከያ ሰራዊት ከፋኖ ጋር ቅንጅት ፈጥሮ ወራሪውን እየደመሰሰ ይገኛል ተብሏል። አስረኛ ቀኑን የያዘው በኢትዮ ሱዳን ድንበር ከህወሓት ጋር እየተደረገ ያለው ውጊያ በዛሬው ዕለትም ተጠናክሮ እንደቀጠለ የአካባቢው ነዋሪዎች አስታውቀዋል። አማጺው በሺ የሚቆጠር ኃይሉን አሰልፎ ጠንካራ ውጊያ ከፍቷል። በሁመራ አቅጣጫ በሚገኘው በረከት በተባለው አካባቢ ህወሓት አማጺ ሰብሮ ለማለፍ ወረራ ለመፈጸም እየተፍጨረጨረ ይገኛል። በአሁኑ ሰዓትም ጥምር ጦሩ በወራሪው ላይ ብልጫ በመውሰድ ጠንካራ መከላከል በማድረግ ወደፊት እንዳይጠጋ ከማድረጉም በላይ ወደኋላ እንዲያፈገፍግ እያደረገው ይገኛል። ወልቃይትን ቀለበት ውስጥ ለመክተት በሶስት በኩል ውጊያ የከፈተ ህወሓት በመከላከያና በፋኖ ድባቅ እየተመታ ያሰበውን እንዳያሳካ እየተደረገ መሆኑ ተገልጿል። ወራሪው ያለ የሌለ ኃይሉን ተጠቅሞ በበረከት በኩል ሰብሮ ለመውጣት የሞሽረት ትግል እያደረገ መሆኑ ተገልጿል። በዛሬው ዕለት በነበረው ጠንካራ ውጊያ ከ30 በላይ የህወሓት ታጣቂዎች እንደተማረኩ ተሰምተዋል። ከዚህም በተጨማሪ የቡድኑ ተዋጊ ሲጠቀምባቸው የነበሩ አንድ ታንክ፣ 6 ዲሽቃና በርካታ ስናይፐር እንዲሁም ሌሎችም መሳሪያዎች በጥምር ጦሩ እጅ ገብተዋል። በሌላ በኩል በወልቃይት ተከዜ በኩል ያለው የአማጺው ኃይልም ጥቃት ለመሰንዘር እየተንቀሳቀሰ እንደሚገኝ ተሰምተዋል። ወራሪው ከተከዘ ማዶ 2000 የሚጠጋ ተዋጊ እንዳሰፈረ ሰሞኑን በወጣ መረጃ መገለጹ ይታወቃል። አሁን በተሰማው መረጃ ደግሞ ቡድኑ በአካባቢው ላይ ያልተለመዱ እንቅስቃሴዎችን እያደረገ ይገኛል። ስምሪት በመስጠት በብዛት ተዋጊውን በተሳቢ እያንቀሳቀሰ እንደሚገኝ ተገልጿል። ከባባድ መሳሪያዎቹን ያስጠጋ ህወሓት ተጨማሪ ምሽጎችን እያስቆፈረ እንደሚገኝም ተነግሯል። በአሁኑ ሰዓት አማጺ ወልቃይትን ለመውረር ያለ ሌላ አቅሙን ተጠቅሞ እየተፍጨረጨረ ይገኛል። ሆኖም ግን በተከዜ በሁመራና በኢትዮ ሱዳን ድንበር የተሰለፈው የወገን ጦር አሁንም በድል አድራጊነቱ ቀጥሏል። በተለይም ደግሞ በተከዜ ግንባር የተሰለፈው የአማራ ጥምር ጦር ጸጥታ ኃይል አማጺው በምንም ታምር ተከዜን ተሻግሮ ወልቃይት እንደማይገባ አስታውቋል። በዚህ አካባቢ ላይ ግዳጁን በብቃት እየተወጣ ያለው ሰራዊት በዋናነት የሚመራው በጀግናው ኮሎኔል ደመቀ ዘውዱ መሆኑ ይታወቃል። ኮሎኔል ደመቀ ዘውዱ በቅርቡ ባስተላለፈው መልእክት ወልቃይት የህወሓት መቀበሪያው እንጂ የግሉ አትሆንም ማለቱ ይታወቃል። የአማረ ጸታል ከመቼም ጊዜ በላይ ወልቃይትን ላለማስደፈር በተጠንቀቅ ላይ ይገኛልም ብለዋል። የህወሓት አማጺ ከ30 ጊዜ በላይ ወልቃይትን ለመውረር ሙከራ አድርጎ በዚሁ ጀግና ሰራዊት ድባቅ ተመትቶ ሳይሳካለት ቀርቷል። ይህ በእንዲህ ያለ የህወሓት አማጺ በአፋር ክልል ጠንካራ እርምጃ እየተወሰደበት መሆኑ ተገልጿል። ቡድኑ ተጨማሪ ኃይል በማስገባት
ወረራውን አጠናክሮ ለመቀጠል ውጊያ ከፍተዋል። የምድር ድሮኑ እና ሌላው ክልሉ የጸጥታ ኃይል በድጋሚ ከፌዴራል መንግስት የትጥቅ ድጋፍ እንዳገኘም ተሰምተዋል። ሆኖም ግን አሁንም አማጺው በከባድ መሳሪያ የታገዘ ከባድ ውጊያ እያደረገ በመሆኑ የክልሉ የጸጥታ ኃይል የመከላከያ ሰራዊት ድጋፍ እንደሚያስፈልገው ተገልጿል። የፌዴራል መንግስት መከላከያን እንዲያሰማራ ሲጠየቅ የተወሰኑ መሳሪያዎችን በመላክ ለክልሉ ድጋፍ እያደረገ መሆኑን ለመግለጽ እየሞከረ ይገኛል ተብሏል። አማጺው በወረራ በያዛቸው አካባቢዎች የሚገኘው ህዝብ መከላከያ ደርሶ ነጻ እስኪያወጣው እየጠበቀ ይገኛል። የፌዴራል መንግስት ግን አሁንም የአፋር ጸጥታ ኃይል ብቻውን ታንክና መድፍ የታጠቀን ወራሪ ኃይል እንዲጋፈጥ ፈርዶበታል ተብሏል። የክልሉ የጸጥታ ኃይል አሁንም አቅሙ የቻለውን በማድረግ የህወሓት የወረራ ግስጋሴን እየገታ ይገኛል። በአሁኑ ሰዓት 6 ወረዳዎች በህወሓት አማጺ ቁጥጥር ስር መሆናቸውም ተገልጿል። በእነዚህ አካባቢዎች የሚኖረው ነዋሪ ሀብት ንብረቱ ተዘርፎ ባዶ እጁን ቀርቷል። የሚበላው አጥቷል። መድኃኒት የለውም፣ እየተሰቃየ ይገኛል። ወደ ሌሎች መረጃዎች ስናልፍ የተፈናቃዮችና የተረጂዎች ቁጥር መጨመር እንዳሳሰበው የአማራ ክልል አስታውቋል። ተፈናቃዮችና የተረጂዎች ቁጥር ከ11.6 ሚሊዮን በላይ መድረሱንና በየጊዜውም መጨመሩ አሳሳቢ መሆኑን የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ገልጸዋል። አቶ ግዛቸው ለኢትዮጵያ ፕሬስ ድርጅት እንደገለጹት የተፈናቃዮችና የተረጂዎች ቁጥር መጨመር አሳሳቢ ነው ብለዋል። ህወሓት ወረራ በፈጸመባቸው አካባቢዎች የተፈናቀሉ ዜጎች ቁጥር ከ11 ሚሊዮን በላይ ደርሰዋል። በየጊዜው የተፈናቃዮች ቁጥር እና የተረጂዎች ቁጥር እየጨመረም ይገኛል። ከዚህ ቁጥር ውስጥ 9.3 ሚሊዮኑ በጦርነቱ ጊዜ ከአካባቢያቸው በወረራ ላይ ነበረ ሀብት ንብረታቸው የተዘረፉ በወቅቱ ማምረት ያልቻሉና ከንግድ ስርዓት ውጭ ሆነው በመቆየታቸው ወደ ቀያቸው ቢመለሱም መሰረታዊ የእርዳታ ድጋፍና ሕክምና የሚፈልጉ ናቸው ተብሏል። ቀሪዎቹ ደግሞ ከዘመድ የተጠጉ በካምፕ የሚኖሩና ድጋፍ የሚፈልጉ ናቸው ተብለዋል። ተረጂዎቹ የዕለት ምግብ፣ አልባሳት፣ የምግብ እጥረት፣ የሕክምናና ቁሳቁስ ችግርም እንዳለባቸው ተገልጿል። የተፈናቃይ ቁጥር ለመጨመር ዋነኛ ምክንያቱ አሁንም በህወሓት ወረራ ውስጥ ያሉ የአማራ አካባቢዎች በመኖራቸው ምክንያት ነው ተብለዋል። በአላማጣ አካባቢ ኮረምና አካባቢ ዋግ ላይ 2 ወረዳና በ3 ወረዳ ደግሞ 6 ቀበሌዎች በህወሓት ኃይል በወረራ ላይ ይገኛሉ ተብሏል። በተመሳሳይ በሰሜኑ ክፍልም ነጻ ያልሆኑ የማይጠምሪና አደርቃይና አካባቢዎች በጠላት ኃይል ስር መሆናቸው ተገልጿል። ጠላት መንገዱን በሙሉ በመዝጋቱ ለእነዚህ ሰዎች እርዳታ ለማቅረብ አስቸጋሪ መሆኑም ተገልጿል። በአካባቢው የሚኖሩ ሰዎች ረሃብ ስለገጠማቸው እየሾለኩ ወደ አዋሳኝ ነጻ ቦታዎች እየገቡም ይገኛል። በተያዘው ሳምንት ከዋግ ብቻ የተፈናቀሉ ሰዎች ቁጥር 65,000 ደርሰዋል። ረሃብን ሸሽተው የሚገቡ የትግራይ ተወላጆችም መኖራቸው ተገልጿል። መንግስት ለእነዚህ ሰዎች ሰብአዊ እርዳታ ማቅረብ አለበትም ተብሏል። እነዚህ ተፈናቃዮች ከ1.3 ሚሊዮን ኩንታል በላይ እህል ያስፈልጋቸዋል ተብሏል። በሌላ መረጃ የሩሲያና ዩክሬን ውጊያ ተጠናክሮ መቀጠሉ ተሰምተዋል። የሩሲያ ጦር ጥቃት ለመክፈት በአዲስ መልክ እየተደራጀ መሆኑን ኔቶ አስታውቋል። በዩክሬን የሚገኙ የሩሲያ ጦር ኃይሎች በምስራቅ የሀገሪቱ ክፍል የሚያደርሱትን ጥቃት በእጥፍ ለማሳደግ እየተሰባሰቡ ነው ሲል ኔቶ አስታውቋል። በሰሜን ዩክሬን ያላትን ወታደራዊ እንቅስቃሴ እንደምትቀንስ ያስታወቀችው ሩሲያ በደቡብ ምስራቅ የሚገኘውን የዶንባስ ክልል ነጻ በማውጣት ላይ እንደምታተኩር ገልጻ እንደነበርም ተነግሯል። የኔቶ ኃላፊው ሩሲያ ወታደራዊ ዘመቻውን የመቀጠል ዓላማ እንዳላትም ገልጿል። በከተሞች ላይ የሚካሄደውን ድብደባ መቀጠሏም ተገልጿል። ሩሲያ የተወሰኑ ወታደሮቿን በአዲስ መልክ ስታሰፍር ለአንዳንዶቹ ቦታ እየለወጠች ትገኛለችም ብለዋል። ምናልባትም በዶንባስ ክልል የሚያደርጉትን ጥረት ለማጠናከር ይመስላልም ብለዋል። ሩሲያ በተመሳሳይም በኬቭና በሌሎችም ከተሞች ላይ ጫና እየፈጠረች መሆኑም ተገልጿል። የዩናይትድ ኪንግደም የመከላከያ ሚኒስትር የኔቶ ኃላፊ
ኃላፊውን አስተያየት በማስተጋባት ሩሲያ የምታደርገው ለውጥ ማፈግፈግ አይደለም ሲሉ አስጠንቅቀዋል። ከጆርጂያ ወታደሮች ማስገባት የሞስኮ የመጀመሪያ እቅድ አካል አልነበረም ስትልም ዩናይትድ ኪንግደም አስታውቃለች። የአሜሪካ ከፍተኛ የመከላከያ ባለስልጣን በኪየቭ ዙሪያ የሚገኙ 20 በመቶ የሚሆኑ የሩሲያ ወታደሮች የቦታ ለውጥ ማድረግ መጀመራቸውንም ተናግረዋል። ባለስልጣኑ አክለውም ሩሲያውያን ኪየቭ አቅራቢያ ያለውን የሆስቶሜል አውሮፕላን ማረፊያና ከቼርኖቤል የኒውክሌር ጣቢያ አርቀው እንደሚገኙ ተናግረዋል። ሩሲያ የአየር ላይ ጥቃቷን እንደቀጠለችም ተገልጿል። በሰሜን አቅጣጫ የሚደረገው ድብደባ በኪየቭና ቸርኒሄቭ ከተሞች ቀጥሏል ተብሏል። ሮይተርስ ዜና ወኪል የዩክሬን የሀገር ውስጥ ጉዳይ ሚኒስቴር አማካሪ ቫዲም ዴኒስኮን ጠቅሶ እንደዘገበው የቦምብ ጥቃቱ በደቡብ አቅጣጫ በሚገኙ ከተሞች ላይ እየተሰነዘረ ይገኛል። የዩክሬን አየር ኃይል ሐሙስ ምሽት ተጨማሪ ድጋፍ እንዲደረግለት ለምዕራባውያን ሀገራት ጥሪ ማቅረቡም ተገልጿል። ዘመናዊ ተዋጊ ጀቶችና የአየር መከላከያ ዘዴዎች አስቸኳይ ድጋፍ ያስፈልገኛል ብለዋል። ከሩሲያ ጋር የሚስተካከሉ ኤፍ 15 ወይንም ኤፍ 16 ተዋጊ ጀቶች እንዲቀርቡለትም ጠይቋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።